በሌሎች ሚዲያዎች አሳልፉ ከፊት ለፊታችሁ ቆማችሁ ህዝባችሁና ራሳችሁን ተከላከሉ ስትመለሱ ይሄን ኮሚኒቲ ካላላ ያወርደው ያንተ ኮሚኒቲ አይደለም ያንተ መሪ አይደለም ያንተ መሪ ለምን ሰቦሩማ ኦሮሞ ፍከሳን ቀባነ ኦሮሞ ገገሱ እንደንደው ገልቱ ከንቱን ቶርቶርቱን ኦሮሞ ገገሱ እንደንደስ ለምን ሰቦሩማን ኦሮሞ ፍከሳን ቀባ ኦሮሞን ሰቦሩማ እሳ ከሳ ፍለቴ ቤኩ ቀባ ለምን ሰቦሩማ ኦሮሞ ኦሮሞ ኦሮሞማ ሳቲፍ ኪናን አበቹ እንደንደኝ ለምን ቁቀም ኦሮሞ ዳይን ቀም ለምን ጃለለ ኦሮሞቲ ሄሞያምኒ community oromo gagesu inqabu as a from the global genderimit from the global it operation original qabu tejin tarsase garifidu qabu umne oromo matharra garifidda abiy ahmed biance yelela magalata asfalgom abiy ahmed kachinqillat skatachin emetaw kachinqillat jemeral operate nargonya dem namni sabbonuma oromo inqamne namni jalala ummata oromo ti himoyamne community oromo hingagesu imma oromo kesete dubbachu le ndando irasinjir miidiyaan kamimtu kan sabbonuma oromo ti fin kubanne not because kalesa ummata oromo ti lele no don't tell me that kachaka kagetere metta chingla tinen lamatal ndat mokker የትላንትና ትላንት አልፏል you can't lock me in the past experience በትላንትና ታሪክ ውስጥ ልትቆልፈኝ አትችል ትላንት አለፈ that's it ዛሬ ለኦሮሞ ህዝብ የማይሰራ ሚዲያ ካለ መዘጋት አለበት ማለት አንተ ሄደላ ዘጋው ትችላለህ አትመርከተው ዲሰብስክራይብ አታርገው ገንዘብን አትስጠው ካድሬ ነው ሻጭ ነው ነጋዴ ነው ሌባ ነው ዜና ያወራልኛል ዜና ማውራት ምን ያደርግልኛል ዜና እኮ ማንንም ያወራል ዜና ኮማንድም ያወራል ለምን ዜና ታወራልኛል እንትላዩ ተፈጥሮ እንትንትን ሆኗል ገባ ሰከነ ከንከቡን እንደዚህ አትንገረኝ ዜና ማንንም ያወራል እና ኃይለ ራጎልም ያወራሉ የአዳዋን ሚዲያም ያወራል ዜና አንባቢ ላይ መጨፈለኩ የዜና አንባቢ አልፈልግም ኦሮሞን ፈካዳ ወንደሰን ኦሮሞ ፈካዳ ሰቦሩማ ኦሮሞ ቀባዶን ቀባን ደሞጩ ኦፍ ኬሳ ዲግ ኦፍ ኬሳ you can do fade can keti it's up to you namni yetinyaw media yegellesab kone yegellesabu mabtun yefellegawun mon ichina menim lele halchil yehizb no tablo gin indemigeba lehizb kan serra yehizb aidellem selezi besu lay sultan yallaw hizb kone kehizbu andu neñ malatin selezi sera yeserra sera aidelle yanten sera mane taqel fares biyawallo yehizb bimasel sera masrat alle አርሰራ ምስካንድረስ ምንም ስራ አልተሰራ ይሄ በኦሮሞ ሚዲያ ውስጥ እኔስ ከማቀው እንደነ ኩሽ ሚዲያ ኬሎ ሚዲያ ቮይስ ኦፍ ሶሻል ሚዲያ አይ ሆፕ ገዳብል ሱማን ብዙ አክቹዋሊ ተከታታይው ማላቀም ግን አላቅ ማላቀው ነገር እንደው ለማቻቻል ማወራው ነገር የለ ስለማቀው ብቻ ነው ማወራው አያሎ የኬሎ ሚዲያ ላይ የኦሮሞ ምሁራን እየመጡ ትልቅ ነገር ነው የሚያደርጉት continue that's great continue kush media incredible vos of course ያለንበት ነው ከዛ ውጪ ያለው በስመ ኦሮሞ ራሱን የሚጠላ ሚዲያ የኦሮሞ ህዝብ ቀንደኛ ጠላት ነው ከእሳት ላይ ይቻላል ይሄንን ተራብ ያለ ማውራ ከ2017 ጀምሮ የገባበትን መቀመቅ ስለማቀው ኦሮሞ ለዓለም አፍራስ ብለን የተጋገዝን ልክ የዚህ ኮሚኒቲ ስሙን እንደጠራው ያንተንም ስም እንጠራበቀን ይመጣል ቁጭ አድርገን እስረኞች ሊፈቱ እንዳይፈቱ ተንኮል የምትሸርቡት እናንተ ናችሁ እናንተ የኦሮሞ ሚዲያ የኦሮሞ ሚዲያ ያትራለኝ እንዳትገባ እዚህ ላይ ሙጣ ከነ ፌጅ ውስጥ በይነ ከሳ የኦሮሞ ሚዲያ አትበለኝ በመንደር ታስራ ከሆነ እዛ ውስጥ ገባ የኦሮሞ ሚዲያ አይደለም እሱ ኦኤምኤን የኦሮሞ ህዝብ ሚዲያ አይደለም የኦሮሞ ህዝብ ሚዲያ አይደለም የኦሮሞ ህዝብ ሚዲያ ነው ካልን የኦሮሞ ህዝብ ሚዲያ ለማድረግ መብት አለኝ ለማናገር ቁጭ ብለ ተስተካክ ብዙ ጊዜ ለምንናል ኦኤምኤን የኦሮሞ ህዝብ ሚዲያ አይደለም አብይ አህመድ የገዛው ሚዲያ ነው የኦፒዲዮ ቅጥረኛ ሚዲያ ነው ኦኤምኤን ውስጥ ያለ ያንደን ማ
ፍቅር ወደ ሰው ስምጥራት አልፈልግ OMN የኦሮሞ ህዝብ ሚዲያ አይደለም ሰው ቢጋበዝም የተጋበዘው ሰው እንዲያወራ የምትፈልጉት ስለ ስራኞቻችን ምን ትላለ ብቻ ነው የምትለው ሌላ ነገር አታወራ አትፈልግም የኦሮሞ ህዝብ ሚዲያ አይደለም ምናን በሳተላይት ደረጃ ያለ OMN ሚዲያ ዛሬ ጨርስልህ ልዝጋለህ ዶክመንተሪ ሰርታ ታቅብ የወለጋ ህዝብ ሲያልቅ አፍ ዝብ ነው OMN የኦሮሞ ህዝብ ቀንደኛ ጠላት የሆነ ሚዲያ ነው OMN ዶንት ኮል ኦን ማይ ፎን ስልክ ላይ እንደደውል አስፈልገኝም አንገቴ ላይ ገመድ ቢገባ ብያለሁ የዛሬ 3 4 ወር የኦሮሞ ኮሚኒቲ የሚኒስትሩ ያወራይ ሰው አለ ኦነስት ሆኖ ሰሞኑን እንደው ሞቶ እየወቀሰው ነው እኔ ስናገር ምንም አላለ ግን ሰሞኑን እየወቀሰ ጥሩ ነው በበራላችሁ ጊዜ መውቀስ እኔ ግን ስለቆየው ላፍረጠው እንዳትደውል እኔ አንድ ነገር ልንገር የሆነ ትልቅ ቦታ ላይ ፖዲየም ላይ ቆሜ የኦኤምኤንን ማይክ ፍለፊቴ ባገኘው አንስቼ ነው ማፈርጠው ዲስ ማች ነው ምነግር የኦሮሞ ህዝብ ቀንደኛ ጠላት ነህ ሰባት ወር ሙሉ ነው ተከተልኩ ጠላቴ ነህ ጠላቴ ነህ በተለይ የቱረማ ህዝብ ጠላት ነህ የወለጋ ህዝብ ጠላት ነህ ይሄንን ስትራቴጂካል እዛ ቦታ ያለውን አድሚኒስትሬሽን የማታፈርሶት ኮለ ብለና አሁንም ፈርሶ ካላየነው አድሚኒስትሬሽኑ ካልፈረሰ የኦሮሞ ህዝብ እኮ ለምን ጸጋ ያራሰን አታመጣም ትላለ ለምን እንትና ፕሮፌሰር ስኬላ አታመጣም እንዴት ነው የሚመጡት ጎበዝ አታመጣም ብቻ የነኚህ ሰዎች ችግር ማን ነው የሚናገረው ሁሉም የራሱን ዲግኒቲ ለበጠበቅ ዝም ይላል እነቱን ግን አይናገርም በአንድም በሌላ ግን ያለቀን ነው ደሞኛ የሞትን አታስገድሉን በቃ ሚዲያ የለንም የለንም ካለን የራሳችን እንትከል ከሆነ ደግሞ የህዝብ ሚዲያ ይሁን ነው ደግሞ ተሸውዱት የኦሮሞ ህዝብ ሆይ ህዝቅኤል ገብሳን ስታገኘው የትም እናንተ አይዮን ከኛ እናንተ OMN ላይ አትበሏቸው OMN የኛ ሚዲያ አይደለም አትበሉት ህዝቅኤል ገብሳን በራሱ ደሞዝ የሚኖር ሰው ነው በራሱ ልፋት የሚኖር ሰው ነው ማንንም ሰው ለኦሮሞ ታገል ብሎ ደብዳቤ ጽፎ የሰጠው ሰው የለም በፈቃዱ ነው የሚታገል ዶክተር ጸጋዬ አራርሳ በራሱ ፈቃድ ነው የሚታገል ዶክተር ኢታና አብቴ በራሱ ፈቃድ ነው የሚታገል እነኚህ ሰዎች በራሳቸው ፈቃድ ነው የሚሰሩት ግን ሚዲያው ከነሱ በታች መሆን ሲገባው ሲኒየር ነው እንደ ፈረሱሉ ገምሊ ማራው ይፈልጋል ለምን አብይ አህመድ ገስቶታል OMN ለኔ እሳትን መስማት ይሻለኛል ኢትዮ 360 መስማት ይሻለኛል OMN is the worst the stupidest ever የኦሮሞን ህዝብ የሸጠ ገንቶ የተሰበሰበበት አስተዳደሩ እኔን ስትነካኝ ከዛ በኋላ ከሃርማያ ዩኒቨርሲቲ ጀመረና ስራ አንድ ሞዘገዝግላል የኦሮሞ ህዝብ ጠላቶች የተሰበሰቡበት ምን ማለት ነው ህዝብ ላይ ጦርነት እየወጣ ዜና ተዘግባለን ሳተላይት ደረጃ ያደገ ህዝብ አጠገቡ የቆመ ይሄን ሁሉ ገንዘብ ያለው ሚዲያ ይሄን ሁሉ ትናንሽ ሚዲያ አንድ ላይ ሰብስቦ ኩሽ ሚዲያ የሚሰራውን ስራ OMN ስትሪም ያደርጋል ካደርግም ለኦሮሞ ህዝብ ታጋይ ብትሆን ኖሮ ኩሽ ሚዲያ የሚያስተላልፈውን መልእክት ስትሪም ታደርገው ነበር ግን አታደርግም ኦሮሞ በሆን አትበሉን ኦሮሞ ሚዲያ አለው ከተባለ አድሚኒስትሬሽኑ ፍሮም ዘ ሲኒየር ዊ ማስት ቼንጅ ዲስ የመቀየር አለበት ለኦሮሞ ትግል ማንንም ይሁን ማን ኬሎ ሚዲያ የሚያደርገውን OMN ስትሪም ያደርጋል መርጦ ነው የሚያደርገው ነበር እኛ የፈረሰ ማህበረሰብ የመትከል መልሶ የማቋቋም እንጂ የሚያፈርሱን ገልቶችን መሸከም አንፈልግም። እኔ ቱለማ ኦሮሞ ልጅ ነኝ። እኔን ካልፈለክ ፔሬድ አትከተለኝ አትግባ ፔጄ ላይ ኦሮሞን የማይወድ ሰው አይከተለኝ አልፈልገውም። ኦሮሞ የትም ይሁን የትም ቦታ ይدرس ኦሮሞ እንደ ኦሮሞን ነምኒ ሰቦኑማ ኦሮሞት ይሄን አበኒ ነምኒ ሰቦሩማ ኦሮሞት ይሄን ቆቀምነ ዩ አትከተለኝ ምን ያረግልሃል እኔ ኦሮሞ ነኝ ወንድሜ ኦሮሞ ነኝ መሸጥ ሐሳብ የለኝ ኦሮሞ ኢጃሩ ፊ ኦሮሞ ከራት ቀብሴ ሱበርባል እኔ አሁን በሚናገር ደረጃ ፕሮፌሰር ስኬድ ወጥቶ አይናገረ እመነኝ አይናገረ እድሜም አለ ልምድም አለ ትልቅ ሰዎች ናቸው ብዙ አላፊነት አለ ብዙ አጠብቅ በሬ ደረጃ እኔ ገና ነው መጣው ችግር የለም ይያምቦ ጫራኩም ቤት ተጣጣይለው ችግር የለው እኔ አምቦ ጫርቄ ለነሱ መንገድ ከቀና እኔ ተሳካልኝ ማለት
እነሱ በሚሄዱበት መጠን እንዲሄዱ እኔ አቦጫርከዋለሁ በደም OMN is the worst, the stupidest ever የኦሮሞ ህዝብ ፖለቲካ ይሸጠ ሚዲያ ነው ለምን አለ ግርማ ደግሞ ካልክ በጣም በጣም በድምጽ በደም መረጃ ላይ ቁጭ አድርገ አሰጣሃለሁ አደባባይ ቁጭ አድርገ በግለሰብም ከፈለክ በደንብ አድርገ ግርማ ታደሰ ነኝ አስመክር ያለው ለምኛለሁ ከሼካ ሽማግሌ ልክ ያለው ከዋቄ ፈታ ሽማግሌ ልክ ያለው ከፕሮቴስታንት ሽማግሌ ልክ ያለው ከወጣት እናንተ ጋር ሰው ልክ ያለው እኔ ግርማ ታደሰ ሰው ምክራት ሰሙ አብይ አህመድ ምክራይ ሰማም ለምልህ ባል አንተ እዚህ ያለህልኝ የኦሮሞን ህዝብ አፍራሽ ሚዲያ እዚህ ያለልኝ አለሚስማ እንጂ ምን የመነጋገር እኔ ምንነጋገር ከማን ጋር ነው መነጋገር የድር ቤትም የለንም ቁጭ ብለን እናወራበት የምን መዋሸት ነው OMN የኦሮሞ ህዝብ ሚዲያ ሆነህም አታቅም አይደለም አትሸውዱን እንደዚህ እስከ ዛሬ ድረስ ታጋዮቻችንን ከእስር ቤት ማስወጣት ያቃተን በOMN ምክንያት ነው ይሄ ልጅ እዛ እስር ቤት ተቀምጦ አንድ ነገር ቢደርስበት በOMN ችግር ምክንያት ነው ይሄንን ግርማ ተነግር ብቻ እንዳይመስል ኦሮሞን ለማፍራስ ነው ታክሰን እዚህ ደረሰው ግን በዛ ግን ደሞ ልክ አለፈ ይሄው አቀዱልን ጣራቶቻችን ሀረርጌ ላይ የኦሮሞንና የሶማሌን ህዝብ ያጋጫሉ ህዝባችን ድጋሜ ልቅት ውስጥ ይገባል ራሽን እንኳን የሚሰጠው ማህበረሰብ የለውም ህዝባችን ሊያልቀን ሰላማዊ ሰልፍ ዓለም ላይ ካምፔን ያደረጉብን ነው የኦሮሞ ህዝብ ትግል የሃይማኖታዊ ትግል ነው ብሎ ከሙስሊም ወንድሞቻችንን እንድንገፋ እንድጣላ ለማድረግ እየሞከሩ ነው ወንድሜ ይሄንን ስራ መስራት ሲገባ አይሰራም ዜና ያቀርብልኛል እንደ ሬጉላር ሚዲያ ዜና ለምን ታቀርብልኛል ለምን ዜና ታቀርባል ስለ ሳውዝ አፍሪካ ኮሚኒቲ ኮሳውራ ሳውዝ አፍሪካ እንደመሳለ እናነሳው ለቀመንበሩን ኢትዮጵያ ጠርቶታል አብይ አህመድ ምን ያረጋው ነው ብልጽግና የኢትዮጵያን የኦሮሞን ኮሚኒቲ ይመራዋል ብዙ ጊዜ ኮሚኒቲው አይመስለንም ኮሚኒቲው አይመስለንም ኮሚኒቲ ሰው ሁሉ ብዙ ሰምተው ነው የሚሄዱ ሰምታችሁኛ አትይዱ ወይ እኔ በቃ ጀስ ራሳችሁን ከንት ዲሴብል አርጉና ወጡ ለኦሮሞ ከቆማችሁ ደሞ ቆርጣችሁ ተከተሉ እኔ እኮ አስፈልገኝ 20 ሰው ከተከተለኝ ይበቃል ፔሬድ የፍንፍኔ ልጆች ከተከተሉኝ ይበቃል የቱለማ የመጫ እዚህ አካባቢ ያሉ ሰዎች ከተከተሉኝ በቂ ነው አልፎ ሁሉም ከተቀበለን ግን which is great ያ ምን ፈልገው የነን ነው የኦሮሞን ህዝብ መከፋፈል ነው የምትወዱት እንትን ማድረግ ነው የምትወዱት እኛ ወሎ ላይ ሰው ሞቶ በወሎ ጉዳይ እኛ ስናወራ እነሱ ምንም ነገር አወሩ የወሎ ጉዳይ አልፎ ነገር መረጋጋት አካባቢ ሲመጣ እንደ አዲስ ትንታኔ ይጀምራሉ ወለጋን ተተው አዲስ ጦርነት ተከፍቶ እያየ ስለዚህ አወራ ስለዛኛው ትንታኔ ይሰጣ ሪሚን ምን ማለት ነው ይሄ? ምን ማለት ነው ይሄ? ከዚህ በላይ ይበቃኛል መሰለኝ መሰናበቴ ነው በህይወት ዘመኔ የኦሮሞን ህዝብ እቅርታ ጠይቆና ያማዋቀር እስካልተስተካከለ ድረስ ፊት ለፊት የሱ ማይክ በስተት ባገኙ አንስጀር ማፈርጥ ጣላቴ ነው የአብይ አህመድ ወዳጅ ለኔው ለጣላቴ ነው የአብይ አህመድ ወደ ኦኤምኤን ውስጥ ቁጭ ብሎ እንዴት አድርጎ የኦሮሞን ትግል እንደሚያሏሽሙት እንዴት አድርጎ እንደሚያቀለሰልሱት እንዴት አድርጎ እንደሚያጋድሙት የኦሮሞ ትግል ለዚህ ቆነ በትላንትናው መንገድ ዛሬም ይወጣና ልክ እንደ ትላንትናው አሁንም ወጥቶ ለገና ገባ አይታው የትላንትናው ኤክስፒሪንስ አይሰራም for some reasons አንድ ትላንትና ትግል ውስጥ የነበሩ ሰዎች ግማሹ ሞቷል ግማሹ እስር ቤት ገብቷል ግማሹ ከሀገር ተባረዋል ግማሹም ተፈናቅሏል ግማሹም የለም ግማሹም ደግሞ እንደምታቁት በዛች ላፕቶፕ ውስጥ መረጃ ሆኖ ለመንግስት ተሰጥቷል አላቸው ግማሹ ደግሞ እዛው ከጀዋር መሐመድ ጋር ሆኖ ስለዛች ኮምፒውተር ውስጥ ያለው መረጃ የሚያቁ ሰዎች ብልጽግና ውስጥ አሉ። ስለዚህ ሁሉን ነገር ያቁታል። የምታስበውን ያቁታል። እንዴት እንደምትሰራው ያቃሉ። ምን እንደምታወራ ያቃሉ። ስለዚህ ለገና ገባ ብትል ተራ ንግግር ነው። ያቁታል። አይሰራም። መረጃ ለመንግስት የሰጠው መረጃ ድጋሜ ታውጀ ህዝብ ታደክማል። ህዝብ እኮ ተስፋ ቆረጠ።
ከሰው ወል ጎርፈጣ የሚባል ነገር የለም የለንም ይያልኩ አይደለም እንዴ እድር ቤትም የለንም አልኩኩ ሰው የሚሰማ የለም ይያልኩኩ ሽማግሌ ተልኮ ሰው አይሰሙ ይነቁሃል ከሰው ወል ጎርፈጣ እንደዛ አይነት ተረተለን ያትንገሩ እኔ አትከተሉኝ በቃ ማንንም ሰው አይከተለኝ አይ ዶንት ዋንት እኔ ቆጨረስኩ አንድ ኢትዮጵያ ትቀጥል ወይስ ትፍረስ የሚል አስቀምጠን ኢትዮጵያ ትፍረስ ፔሬድ ስለዚህ በኢትዮጵያ ጉዳይ እኔ ለማውራት እንዳትመጣ አለቀልኝ እኔ መፈልገው ኢንዲፔንደንት የሆነች ኦሮሚያ ብቻ አታወራኝም ማለት ስለ ኦኤምኤንም ብዙ ከኦገስት ጀምሮ ሽማግሌ ልከን ሞከርን አይሰሙም በጣም የመጨረሻ ድፍኖች ናቸው ድንቁር ያሉ ሰው በስማት የማይፈልጉ አረመኔዎች ናቸው የኦሮሞ ህዝብ ጠላት ናቸው ጃዋር መሐመድ እንዳይወጣ በሩን የቀረቀሩት እነሱ ናቸው ያልኩ ነው ያለው የግድ እንዲያጥጭ ርክ ቀድሙ ፖስተሩን እንዲ እንዳሳዩ አሁንም እንዲ እንዳሳያችሁ ትፈልጋላችሁ አላሳየ ጊዜው ሲመጣ ደግሞ በደንብ እናያለን አብረን ቁጭ ብለን መረጃው በደንብ አርግ እኔ በርድን እንዲሆንብኝ አልፈልግም ይሄ ሁሉ የሚያናግረ በቀደም ለታ ሰላማዊ ሰልፍ ሊያዘጋጁ ነው ይሄን ሊያደርጉ ነው ካልን በኋላ አሁንም ድጋሜ ሰላማዊ ሰልፍ ሊያደርጉ ነው በሚዲያ ይደጋሩል ነገርን ኮረዲ የሚያስፈልገው መዘጋጀት እና መምታት ብቻ ነው ፔሬድ ሁሉን ነገር አንድ ነገር አያደርጉም ከተነገረ መምታት ነው ጠብቀ ከላይ ላይ መታከል ነው በቃ መከልከል ነው ኢንካውንተር ቆመ ልክ አይደለም ማለት ነው እኛ አልሰማንም ኦኤምኤን ራላክ ኦኤምኤን ያንተ ሚዲያ ስለ አይደለ ነው ኦኤምኤን ያንተ ሚዲያ አይደለም እኔም ያሳዝነኝ ኢትዮጵያ ውስጥ ያለው ንጹህ ኦሮሞ ወንድሞቼ ናቸው ኦኤምኤን በትላንት ታሪክ ነው የትላንት ታሪክ ሞተዋል ትላንት የነበሩ ሰዎች በትላንት ታሪክ ውስጥ ራሳቸው ላይ ሎክ አድርገዋል by the way they locked in the past experience by the way ስለዚህ ሌላ ሰው ቢመጣም በሩ ዝግ ነው አስገቡም ራሱ ከኛ ነው አንደኛ ዝግ ነው ሐሳብ ነው ነጥሮ ይመለሳል ራሱ አገባ እንደ ኳስ ነው ከነሱ ላይ የሚነጥረው አይቀበሉ እነሱ ናቸው ሲኒየር መሪ እንዲህ አይነት ኦሮሞን አፍራሽ ነው ያለው ሶሉሽን የኦሮሞን ኮሚኒቲ from the global ከሲኒየር ጀምሮ እንደገና በሱ አብዱ it has to be changed completely መቀየር አለበት የኦሮሞን ህዝብ እንደ ማህበረሰብ በውጭ ሀገር ለመገንባት ከሰና ከናት ጀምሮ መፍረስ አለበት በውስጥ መምና በውስጥ እናንተ ሞክሩ እኔ ተናግሬ ጨረስኩ ግዴ ከኔ ጋር አትሄዱ የሚያስከዳችሁም ነገር አይኖርም እናንተ በውስጥ ተመካከሩ እኔን አትክተቱ ማለት ነው እኔ ጋር የሚመጣ ሰው ግን ግልጽ ይሆንለት ሁሉ ጊዜ የሚጠይቃለሁ ኦኤምኤን ላይ ኦኤምኤን ላይ ኦኤምኤን ብላችሁ እንዳጠይቁ ይበሩ ልዝጋው ብዬ ነው እኔ ቆለፍኩት ቴንክ ዩ ዛሬ ተገላገልኩ ስለዚህ ማንንም ሰው ከዚህ በኋላ ስለ ኦኤምኤን አይጠይቀኝ ማለት ነው አጠይቁን የኦሮሞን ህዝብ የምታፈርሱት የኦሮሞ ህዝብ ገንዘብ የፈሰሰበትን ለካድሬ ገንዘብ የምታደርጉት እናንተ ናችሁ ለኦሮሞ ህዝብ ድምጽ መሆን የተሳናችሁ ለኦሮሞ ህዝብ የታሰሩት ሰዎች እንዳይፈቱ እንቅፋት የሆናችሁ ግን እናንተ ናችሁ አመሰግናለሁ እኔ መንገዴን ጨረስኩ ተገላገልኩ አሁን የመጣችሁ ሰዎች ወደ ኋላ ሄዳችሁ ቪዲዮውን ስሙ ይሄውንም ይለው እርግጠኛ ነኝ ከዛሬ ወዲህ ማንንም ሰው ኦኤምኤን የሚል ነገር ለኔ ፖስት አረግልኝ እርግጠኛ ነኝ እንግዲህ ብዙ ጊዜ ግለሰቦች ይጠይቃሉ ለግለሰቦች ዝም ነው የሚባለው አትመልስም እንዴ አትናገርም እንዴ ትኮራለህ እንዴ ሰው ትለያለህ እንዴ የምትሉ ሰዎች ሁሉ አላችሁ ይሄም ከመጥፎን አይደለም ለሰው ካላችሁ አክብሮት ነው የሚነሳው ግን ሐቁ ደግሞ ችግር አለ ችግሩን ለመምከር ሽማግሌ ለከበት የማይሰማ ከሆነ ምናልባትም ሽማግሌው መንደርተኛ ሆኖ ሊሆን ይችላል አላቅም እኔ ግን ፈውስ ደግሞ ካልተገኘ እያየን እኮ ነው እያየን እየተመካከር ፍንፍኔን ወጡ ነፍል ፍንዴኛ ነው እንደው ብሾፍቱ ማዳማ መኛናት አሉ አለቀልን እኮ ተወረርን እኮ ኦ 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